God's Grace TV. God's Grace TV. ዛሬ እግዚአብሔር አምላክ የሰጠኝ መልእክት አለ እሱን ደግሞ አስተምራቸዋለሁ ከዛ በኋላ እንጸልያለን ከሶስቱ የጥፋት መንገዶች ተጠበቁ የሚል ነው አጠገባቸው ያለውን ሰው ያዙትና ከሶስቱ የጥፋት መንገዶች ተጠበቅ በሉት እስቲ ደግማችሁ ለሌላው ሰው ንገሩት እስቲ ለሶስተኛ ሰው ደግሞ ንገሩት የይሁዳ መጽሐፍ አውጡ እንግዲህ ምራፏም አንድናት ከቁጥር 1 ጀምሮ እኔ በተለይ መፈልገው ሐሳብ አንድ ቦታ አለ ነገር ግን ጠቅለል ያለ ይዘት እንዲኖረው ከቁጥር 1 ጀምሮ እኔ በኤንአይቪው መጽሐፍ ተወሰነ አነብና ከዛ በኋላም ይቀጥለውን አንዳንድ መነግራችሁን ጥቅሶች ካለን ሰዓት አንጻር እናንተ በቤታችሁ በደንብ ታዩታላችሁ በጌታ በኢየሱስ ስም አነባዋለሁ እንደዚህ ይላል የኢየሱስ ክርስቶስ አገልጋይና የያዕቆብ ወንድም ይሁዳ ለተጠሩት በእግዚአብሔር አብ ለተወደዱትና በኢየሱስ ክርስቶስ ለተጠበቁት ምሕረትና ሰላም ፍቅር ይብዛላችሁ ወዳጆች ሆይ አብረን ስለምንካፈለው ድነት ልጽፍላችሁ እጅግ ተጓጉቼ ነበር ነገር ግን ለቅዱሳን አንዴና ለመጨረሻ ጊዜ ስለተሰጠው እምነት እንድትጋደሉ ለመምከር እጽፍላችሁ ዘንድ ግድ ሆነብኝ ከረጅም ጊዜ በፊት ለዚህ ፍርድ የተጻፉት አንዳንዶች ሰዎች ሾልከው ወደ እናንተ ገብተዋልና እነርሱም ፈርሃ እግዚአብሔር የሌላቸው የአምላካችንን ጸጋ በእርኩሰት የሚለውጡ እርሱ ብቻ ልዑል ገዢያችንና ጌታችን የሆነውን ኢየሱስ ክርስቶስን የሚክዱ ናቸው ምንም እንኳን አስቀድማችሁ ይህንን ሁሉ የምታውቁ ቢሆንም ጌታ ሕዝቡን ከግብጽ ምድር እንዴት እንዳወጣ በኋላ ግን ያላመኑትን እንዳጠፋ ላስታውሳችሁ ወዳለሁ የስልጣን ስፍራ ያልጠበቁትን ነገር ግን መኖሪያቸው የተውትን መላእክትን በዘላለም እስራት እስከ ታላቁ ፍርድ ድረስ በጨለማ ጠብቋቸዋል እንዲሁ ሰደሙና ጎሞራ በዙሪያቸውም ያሉ ከተሞች ለሴሰኝነትና ከተፈጥሮ ስርዓት ውጪ ለሆነ ሩካቤ ሥጋ ራሳቸውን አሳልፈው ሰጡ እነርሱም በዘላለም እሳት በመቀጣት ለሚሰቃዩት ምሳሌ ሆነዋል በዚህ ሁኔታ እነዚህ ህልም አላሚዎች የገዛ ስጋቸውን ያረክሳሉ ስልጣንን ይቃወማሉ በሰማይ ክብር ያላቸውንም ፍጥረታት ይሰድባሉ የመላእክት አለቃ የሆነው ሚካኤል እንኳን ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገጽጽ አለው እንጂ የስድብን ቃል በመናገር ሊከሰው አልደፈረም እነዚህ ሰዎች ግን የማያውቁትን ነገር ሁሉ ይሳደባሉ አእምሮ እንደሌላቸው እንስሳት በደመ ነፍስ በሚያውቁት ነገር ይጠፋሉ ወየውላቸው በቃይል መንገድ ሄደዋል እደግመዋለሁ ወየውላቸው በቃይል መንገድ ሄደዋል ለገንዘብም ሲስገበገቡ በበለዓም ስህተት ውስጥ ወድቀዋል በቆሬም አመጽ ጠፍተዋል ይላል እስቲ ደግማችሁ በሉ ሶስቱ የጥፋት መንገዶች በሉ እስቲ እና የእግዚአብሔር ቃል ከላይ ጀምሮ ይሁዳ ላመኑት አማኞች ነው ይሄንን መልእክት አምነው ተበተነው ላሉ አማኞች ነው ይሄንን መልእክት የጻፈላቸው እና እኔ ስለሌላ ነገር ልጽፍላችሁ ፈልጌ ነበር ነገር ግን ይሄንን ነገር በነግራችሁ ይሻላል ብሎ አበክሮ ሲነግራቸው እንመለከታለን ማለት ነው እና ግን የሚገርማችሁ ነገር ሶስት በጣም አደገኛ የሆኑ የጥፋት መንገዶችን ከነዚህ መንገዶች እንድንጠበቅና በዚህ መንገድ ውስጥ የሚሄዱ ሰዎች ነገ ምን እንደሚጠብቃቸው ነው አስጠንቅቆ የተናገረው ስለዚህ እንዳልኳችሁ መልእክቱ የተጻፈውም ለአማኞች ነው ላላመኑት አይደለም ወየውላቸው በቃይል መንገድ ሄደዋል ይላል የቃይል መንገድ ምን አይነት መንገድ ነው ካልን በጣም አደገኛ መንገድ ነው ጥፋት ሞት ያለበት እግዚአብሔር ያልከበረበት እግዚአብሔር ያዘነበት ክፉ መንገድ ነው የቃይል መንገድ ዘፍጥረት ምዕራፍ 4ን አውጡ ቃይል የሄደበት ክፉ መንገድ እግዚአብሔር ያልወደደው ክፉ መንገድ ምን አይነት መንገድ ነው ካላችሁ በጣም ከመጠን ያለፈ የቅንሃት መንገድ የምቀኝነት መንገድ
የመስገብገብ መንገድ አጠገባችሁ ላለው ሰው እንደዚህ በሉት ቅናት በሉት እስቲ ከእግዚአብሔር ቅናት ውጪ በሉት እስቲ ስጋዊ ቅናት በሉት ብዙ ጥፋት ይዞ ይመጣል በሉት እስቲ ከዚህ ተጠበቅ በሉት እስቲ እግዚአብሔር ይጠብቅ በሉት እስቲ ወገኖቼ በጣም አደገኛ ነገር ነው ዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ ምን ይላል ቅናት የደረጃ ሊደርስ እንደሚችል ተመልከቱ ምን አለ አዳምም ሚስቱ ሔዋንን አወቀ እሺ አነሰችም አንንም ወለደች እሺ እሷም ወንድ ልጅ ከእግዚአብሔር አገኘው አለች እሺ ደግሞም ወንድሙን አቤልን ወለደች አዎ አቤልም በግ ጠባቂ ነበር እሺ ቃየንም ምድርንም ያርስ ነበር እሺ ከብዙ ቀንም በኋላ ተመልከቱ የአቤል ሥራ በግ መጠበቅ ነው እንስሳት ማርባት ነው የቃየል ሥራ ደግሞ የእርሻ ሥራ ላይ ነው የተሰማረው የሁለቱ ሥራ ልዩ ልዩ ነው ሁለቱም በልዩ ልዩ ሥራ ነው የተሰማሩት ከአንድ አባት ካንድ እናት የተወለዱ ናቸው ከዛስ ምን ይላል ከብዙ ቀንም በኋላ ቃየል ከመድር ፍሬ ለእግዚአብሔር መስዋዕትን አቀረበ እሺ አቤልም ደግሞ ከበጎቹ በኩራት ከስቡ አቀረበ አይገርምም ቀድሞ መስዋዕት ለእግዚአብሔር ያቀረበው ቃየል ነው ከዛስ አቤል ደግሞ አቀረበ እሱም ከእንስሳዎች ለእግዚአብሔር መስዋዕት እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ አንድ ሰው ጮሆ በኃይል አሜን ይበልስ በጣም ይገርም ነገር ነው ሁለቱም ሰዎች መስዋዕት ለእግዚአብሔር አቀረቡ ካላቸው ነገር እግዚአብሔር ግን ልብና ኩላሊትን ያያል ልብና ኩላሊትን ይመረምራል አቤልም መስዋዕት ለእግዚአብሔር አቀርቧል ከርሻው ማን ነው ከእንስሳዎቹ ቃየልም ከርሻው ደግሞ ካገኘው ለእግዚአብሔር መስዋዕት አቀርቧል እግዚአብሔር ግን ወደ ቃየልና ወደ መስዋዕቱ ተመለከተ አይልም እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል ዛሬ ማታ ልባርካችሁ እግዚአብሔር ወደ መስዋዕታችሁ ይመልከትላችሁ ወደ ጸሎታችሁ ይመልከትላችሁ መስዋዕታችሁን እግዚአብሔር ይቀበልላችሁ መስዋዕት ስታቀርቡ አቤት ብሎ እግዚአብሔር ይቀበልላችሁ እግዚአብሔር የአቤልን መስዋዕት ወደደ የአቤልን መስዋዕት ተቀበለ ከዛስ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ወደ ቃየልና ወደ መስዋዕቱ አልተመለከተም ቃየልም እጅግ ተናደደ ፊቱም ጠቆረ አይታችኋል ቃየልም እጅግ ተናደደ ፊቱም ምን ሆነ ጠቆረ ምን ማለት ነው እግዚአብሔር እንዴት የወንድሜን የአቤልን መስዋዕት ተቀብሎ ለዛውም ከኋላዬ መጥቶ ያቀረበው መስዋዕት ተቀብሎ እንዴት የኔን መስዋዕት አልተቀበለም ብሎ ፊቱ ጠቆረ ይላል ቅናት በእግዚአብሔር ላይ ፊት ያጠቆራል እሺ እግዚአብሔርም ቃየልን አለው እግዚአብሔርም ቃየልን አለው ለምን ተናደድክ ለምንስ ፊት ተጠቆረ መልካም ብታደርግ ፊት የሚበራ አይደለም መልካም ብታደርግ ፊት ይበራል ነበር ነገር ግን መልካም አላደረክም አለማድረጉን የሚያቀው እግዚአብሔር ነው አንዳንድ ሰዎች ከላይ ስታያቸው ሰው ሊመስሉ ይችላሉ ውስጣቸው ግን ሌላ ነው ዛሬ እግዚአብሔር መንፈስ የመለየትና የጥበብን የመገለጥን መንፈስ እንዲሰጣችሁ በኢየሱስ ስም ጸልያለሁ መለየት እንድትችሉ ማወቅ እንድትችሉ ለምን ፊት ተጠቆረ መልካም አላደረክም አለው ከዛስ ከተለው ምን ይላል መልካም ብታደርግ ፊት የሚያበራ አይደለም አዎ መልካም ባታደርግ ግን ኃጢአት በደጅ ታደባለች አይገርምም መልካም አላደረክም ኃጢአት በደጅ ታደባለች ምን እንደሆነ ታቃላችሁ ቃየል እግዚአብሔር ላይ ተናዷል መስዋዕቱን ስለተቀበለም በአቤል ላይ ተናዷል ስለዚህ እግዚአብሔር ምን ሊያደርግ እንዳሰበ ቃየል አወቀ ኃጢአት በደጅ ያደባች ነው ቅናት ውስጥን እየበላ ነው ስለዚህ ፈጥነ ምን አድርግባት አለው ንገስባት ከዛስ ፈቃዶም ወደ አንተ ነው እሺ አንተ ግን በርሷ ንገስባት ንገስባት ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው አይገርምም ያንን ምስኪን ሰው ና ወደ ሜዳ እንሂድ አለው ምስኪን ወንድሙም እሺ አለ እግዚአብሔር ከእንደዚህ አይነት ሰዎች ይጠብቃችሁ በኢየሱስ አንድ ሰው ጮሆ አሜን ይበልስ ዛሬ አሜን የምትለው ነገር ያስመልጣል በኢየሱስ ያንድ አባት ልጆች ያንድ እናት ልጆች ናቸው አንድ ጡት ጠብተው ነው ያደጉት ከዛስ በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት በወንድሙ በአቤል ላይ ተነሳበት ገደለው እግዚአብሔርም ቃየልን አለው እግዚአብሔርም ቃየልን አለው ወንድም አቤል ወዴት ነው ወንድም አቤል ወዴት ነው እሱም አለ ተመልከቱ የትዕቢት ንግግር ስጋዊ ቅናት ያለባቸው ሰዎች ትዕቢታቸው እስከ ሰው ድረስ አይደለም ወንድምን እስከ ማጥፋት ብቻ አይደለም
እግዚአብሔርን መዳፈር ይደርሳሉ። ቅናት ያለባቸው ሰዎች ከነሱ ውጪ በተለይ የቅናት ምልክት ያለባቸውን ሰዎች ልንገራችሁ። የትኛውም ነገር ሰው ከነሱ ውጪ በየትኛውም አይነት መንገድ ሰው ቢሳካለት ሲያዩ ውስጣቸው ይናደዳል። እንዲሳካላቸው የሚፈልጉት የበላይ ተብለው መጠራት የሚፈልጉት አንደኛ ተብለው መጠራት የሚፈልጉት በቃ ዋና ተብለው እንዲጨበጨብላቸው የሚፈልጉት ራሳቸውና ራሳቸውን ብቻ ነው። ይሄ የቅናት መርዝ ነው። ወንድም ሲሳካለት እህት ሲሳካላት ደስ ካላላችሁ ውስጣችሁ የሆነ ነገር ተፈጥሯልና ፈጥናችሁ በእግዚአብሔር ፊት ተደፉ፣ ውደቁ፣ አልቅሱ። ጌታ ሆይ በሉ፣ አባቴ በሉ፣ አስመልጠኝ በሉ፣ ታደገኝ በሉ። እግዚአብሔር ያስመልጣችኋል፣ እግዚአብሔር ይታደጋችኋል። እስቲ አንድ ሰው ጮሆ አሜን ይበል። እስቲ ሁለት እጃችሁን ከፍ አድርጉና አባ ጠብቀኝ በሉ። እስቲ ድገሙና በኃይል በሉ። እስቲ በኃይል በሉ። እስቲ ቅናት በጣም አደገኛ ነው። እግዚአብሔር አጠየቀው አቤልን። ወንድም ማን ነው? ቃይልን። ወንድም ወዴት ነው አለው። ከዛስ ምን አለ? አው አላውቅም፣ የወንድሜ ጠባቂ እኔ ነኝ። አይገርምም? እግዚአብሔርን እኮ ነው። አላውቅም፣ እኔ የወንድሜ ጠባቂ ነኝ፣ አይመለከተኝም። ከዛስ አለው፣ ምን አደረግ? ምን አደረግ? የወንድም የደሙ ድምጽ ከምድረ በዳ ወደ እኔ እየጮኸ ነው። ከዛስ አሁንም የወንድም ደም ከእጅ ለመቀበል አፏን በከፈተሽ በምድር ላይ አንተ የተረገምክ ነህ። አንተ ምንድነህ? የተረገምክ ነህ። ብዙ ነገር ይናገራል። ሙሉን ምዕራፍ 4 እቤታቸው አንብቡ። የቃኤል መንገድ የቅናት መንገድ ነው። አጠገባቸው ያለውን ሰው ነገሩት። የቃኤል መንገድ በሉት እስቲ፣ የቅናት መንገድ ነው በሉት እስቲ። ቅናት ያለባቸው ሰዎች እግዚአብሔርን ይበድላሉ፣ ሰው ይበድላሉ። ወንድማቸውን ከማጥፋት ወንድማቸውን ከመግደል ወደ ኋላ አይመለሱም። ዛሬም በቤተ ክርስቲያን ውስጥ ይሄ አይነት መንፈስ በኃይል እየሰራ ነው ያለው። ይሁዳ ለዛ ነው ለአማኞች ጻፈላቸው፣ ተጠንቀቁ ከአቤል መንገድ፣ ከማን ነው? ከቃይል መንገድ። የቃይል መንገድ ጥፋት አለበት፣ ሞት አለበት። እግዚአብሔርን የሚዳፈር ሰውን የሚገድል ወንድሙን የሚያጠፋ ነው። የእግዚአብሔር ቃል ሲናገር ነፍሰ ገዳይ የእግዚአብሔርን መንግስት አይወርስም። ወንድሙን የሚጠላ ምንድን ነው ይላል? ነፍሰ ገዳይ ነው። እግዚአብሔር ከዚህ መንፈስ ይጠብቃቸው። ወየውላቸው በቃይል መንገድ ሄደዋል። እነዚህን ሰዎች ምን እንደሚላቸው በኋላ ላይ እንመለከታል። የቃይል መንገድ አደገኛ መንገድ ነው። ስለዚህ ወንድሞቼ እና እህቶቼ ተጠበቁ። ለሶስት ሰው ንገሩት፣ ከቃይል መንገድ ራስን ጠብቅ በሉት። እስ ንገሩት፣ ንገሩት። በነ የሆነ የቅናት መንፈስ ከለመዳችሁት ውጪ ውስጣችሁ ላይ መንቀሳቀስ ሲጀምር ምልክቱ አንድ ነው፣ ድፍት ብላችሁ ንስሐ መግባት። አቤቱ እግዚአብሔር ሆይ መልሰኝ፣ ይህንን አልፈልገውም፣ ይሄ የኔ ማንነት አይደለም ብላችሁ ቶሎ በርከክ በሉ። ቅናት ከአዳምና ከሔዋን ኃጢአት ቀጥሎ ከኤደን ገነት አንብቡ አባረራቸው ይላል እግዚአብሔር። ያባረራል ከኤደን ምን ማለት ነው? ከመገኘት ውስጥ ያወጣችኋል። ከእግዚአብሔር ቅባት ውስጥ ከእግዚአብሔር ጸጋ ውስጥ በቅናት ምክንያት ብቻ ከእግዚአብሔር ቅባት ውስጥ የወጡ ብዙ አገልጋዮች አሉ። ብዙ ክርስቲያኖች የእግዚአብሔር መገኘት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ለቋቸው ሄደዋል። ቅናት በጣም አደገኛ ነው። ስለዚህ ለወንድማችሁ ለእህታችሁ የሚሆነው ነገር ያስደስታችሁ። አሜን በሉ እስቲ። ኢየስ እግዚአብሔር ሆይ ከዚህ መንፈስ ጠብቀኝ የሚል ሰው አለ እዚህ ቤት? እስቲ ሁለት እጃችሁን ከፍ አድርጉ። ጌታ ሆይ በሉ እስቲ፣ ጠብቀኝ በሉ እስቲ። ቅናት መጥፎ ነው። ውስጣችሁ ቂም ይፈጥራል። ውስጣችሁ ጥላቻ ይፈጥራል። ያ ጥላቻ ያድግና ወደ ቂምነት ይሆናል። ቂሙ ደግሞ እንትን ብሎ ሲወለድ ሞትን ይዞ ይመጣል። ስለዚህ ቂም ያለባችሁ ጥላቻ ያለባችሁ ወንድማችሁ እህታችሁ ላይ ወገናችሁ ላይ የቤተሰባችሁ ዘመድ አንዳንዶች በአባታችሁ ነክሳችሁ የያዛችኋለ እናቶቻችሁ ላይ እህት ወንድሞቻችሁ ላይ የገዛ ቤተሰቦቻችሁ ላይ ውስጣችሁ ጥላቻ ተፈጥሮ ተጎታችሁ ሊሆን ይችላል። አዎ ያን ጥላቻ ያንን ንዴት ያንን እልህ ያንን በቃ ክቡ ነገር ወይኔ ባገኛት ወይኔ ባገኘው የምትሉትን ነገር ከውስጣችሁ አውጡ። ያ ነገር ወደ ቅናት ተቀይሮ ነገ አደጋ ይዞባችሁ ይመጣል።
አደጋ ሳያመጣ በፍጥነት በውስጣችሁ ያዛችሁትን ነገር ልቀቁ። ምህረት አድርጉ። ይቅር በሏቸው። እግዚአብሔር ታምራቱን ያሳያቸዋል። ሁለተኛው የበለዓም መንገድ ነው። ዘኍልቍ ምዕራፍ 22 ይሄ ደግሞ በጣም አደገኛ ልክ ያለፈ የገንዘብ መውደድ፣ የገንዘብ ፍቅር፣ ገንዘብን ማምለክ ውስጥ የገባ ሰው ነው። ይሄ በለዓም ነቢይ ነው። መንፈሳዊ አይኑ የተከፈተለት፣ መንፈሳዊ ጆሮ የተከፈተለት፣ ነገር ግን በጥቅም ምክንያት፣ በገንዘብ ምክንያት ከመስመር የሳተ የጥፋት መንገድ ውስጥ የገባ ሰው። በጣም የሚገርም አይነት ሰው ነው። ታያላችሁ። ጌታ ኢየሱስ እንደዚህ አለ። እየሰማችሁ ነው በደንብ? ለሁለት ጌቶች መገዛት አይቻልም አለ። ለሁለት ጌታ መገዛት አይቻል። ገንዘብ ኢየሱስም ጌታ ተብሏል። መጽሐፍ ቅዱስ ላይ ገንዘብም ጌታ ተብሏል። ዓለም ላይ ዓለምን እንዲህ እያሽከረከረ ያለ በዓለም ላይ የሚከናወኑትን ጥፋቶች፣ ጦርነቶች፣ አመጾች፣ እርኩሰቶች፣ ኃጢአቶች ሁሉ እንዲከናወኑ መሳሪያ ሆኖ እየሰራ ያለ ምንድን ነው? ገንዘብ፣ ብር። አጠገባችሁ ያለውን ሰው ገንዘብን ተጠቀምበት በሉት እስቲ። ነገር ግን በሉት እስቲ፣ ገንዘብን መውደድ፣ ገንዘብን ማፍቀር የክፋት ሁሉ በሉት ስር ስለሆነ ብርን በሉት ገንዘብን አታምልክ፣ አታፍቅር፣ ለገንዘብ በሉት አትገዛ በሉት። አንድ ሰው ጮሆ በኃይል አሜን ይበልስ። ግድላችሁም በኃይል አሜን በሉ እስቲ። የዚህ ነገር ፓወሩን አውቀዋለሁ። ሁለት እጃችሁን አንሱ። ጌታ ሆይ በሉ እስቲ፣ ባሪያህን ጠብቀኝ በሉ እስቲ፣ ልጅህን ጠብቀኝ በሉ እስቲ። ሰው አንዳንድ ሰው ለገንዘብ ብሎ የማያደርገው ነገር የለም። ገንዘብ መጽሐፍ ቅዱስ ደግሞ ወየውለት ብሎ በቃ ገብጋባ ነብይ አለ። ገንዘብ ከተባለ ምንም ነገር ይሁን። አንዳንድ ሰው አለ ገንዘብ ብቻ። እህቶቼም ተጠንቀቁ። እንትና ምን አለው? ገንዘብ አለው። አዎ ምንም ይሁን ኦኬ፣ በቃ አገባዋለሁ። ድሮ እህቶች ምናምን ነበር፣ አሁን በወንድሞች ብሷል። ምን አላት? እግዚአብሔር አለ ወይ? እግዚአብሔር ምን አይጠየቅም። በተለይ ደግሞ ከአሜሪካ ከውጭ ሀገር ከምን ይደውሉ ብቻ ለወንዶች ኦ የኔ ታገባሻለሁ። ሴቲቷ እኮ እናቱ ነው የምትሆነው። እሷም ደግሞ በጣም ብልጥ ናት። ምንድን ነው የምታደርገው? የድሮ የወጣትነት ፎቶዋን ነው የምትልክለት። ቦሌ ሄዶ ሊቀበላት ሲመጣ ትልቅ ሴትዮ ናት። ስትመጣ እሱ አበባ ይዞ ይጠብቃል። የወጣትነት ዘመኗን ፎቶዋን እንዲህ ይዞ ነው የሚጠብቀው። እንደዚህ ብሎ ምስኪን ይቆማል። አይ ገንዘብ ገንዘብ ስራው ይፍረስ፣ ገንዘብ እኮ ክፉ ነው። እንዲህ ፎቶዋን እሷ ደግሞ ታውቀዋለች። ቀጥታ የኔ ማር ብላ ስተ ማና አንቺ የኔ ማር አው በቃ በዚህ ዘመን እህቶቻችን ዝም ብሎ ነው የሚታለሉት። እንትና ምን አለው? ቤት አለው። በቃ ሃሌሉያ። መኪና አለው። መኪና ካለውማ በቃ ጌታ ስሙ ይባረክ። የኔ እናት ገቢና ቁጭ ብለሽ ሲኦል ከምትቃጠይ በምድር ላይ እንትን ቪላ ጂፕላ ምናምን ብለሽ ሲኦል ውስጥ ከምትገቢ ጠይቂ ጌታን። እስቲ አንድ ሰው አሜን ይበል እስቲ። ጠይቁ ጌታን፣ ጌታ ይሰጣል። ጌታ ማን እንደሆነች ያውቃል። ማይሆን ከሆነ አይሆንም ልጄ ይላል። ማይሆንሽ ከሆነ አይሆንሽም ልጄ ይላል። እግዚአብሔር ይምረጥላችሁ ያላገባችሁ። እግዚአብሔር ስለ ትዳር ይናገራል፣ ድብና አርጎ ይናገራል። እግዚአብሔር ይምረጥላችሁ። በልባቸው እኮ መቶ ጊዜ ነው አሜን የሚሉት። አይ አበሻ አበሻ። አሁን አንዳንዱ እዚህ አሜን በሉ ብዬ አሜን ቀስ ብሎ አሜን ይላል። ቤቱ ሄዶ ግን አባቱ አሜን አፖስትል ቅድም ያለውን ወሰድኩ ወሰድኩ። አሁን ወስደህ ሂድ። አስመሳይ ፍጥረት ማለት አበሻ ነው። ትንቢት ራሱ ነግረኸው ሃሌሉያ አሜን ይልና ቤት ሄዶ ነው የሚገለባበጠው። እዚህ እንዳትገለባበጥ መንከል። አጠገባቸዋል። ገንዘብን መውደድ በሉት እስቲ፣ ገንዘብን ማፍቀር በሉት እስቲ፣ ገንዘብን ማምለክ በሉት እስቲ፣ አደጋ አለው በሉት እስቲ። ገንዘብን በአግባቡ ተጠቀሙ። አስራታችሁን ለእግዚአብሔር ከሚገባው ለእግዚአብሔር፣ ሴቭ ማድረግ የሚገባችሁን በአግባቡ ሴቭ አድርጉ።
እንደገና ደግሞ ለቤተሰባችሁ መርዳት የሚገባችሁ ለቤተሰባችሁ እርዱ። ለወገኖቻችሁ መርዳት በአግባቡና በስርዓቱ ለልጆቻችሁ ለቤተሰባችሁ ለፊውቸራችሁ የሚሆኑ ስርዓትና አግባብ ባለው መንገድ ተጠቀሙ። አንዳንድ ባላብቶች አይታችኋል፣ አንድ ጫማ፣ አንድ ሱሪ፣ አንድ ሸሚዝ ለብሰው እድሜያቸው አልቆ ይሞታሉ። እነት ውሸት ለራሳቸው እንኳን ብር ሊያወጡ ይፈራሉ። እንዲህ ሲንከተከቱ ወይኔ ሲሉ ዘመናቸው አልቆ ይሞታሉ። እግዚአብሔር ከዚህ ይጠብቃችሁ። በላም ደግሞ ገንዘብን የሚወድ የሚያፈቅር የሚያመልክ ሰው ነው። ብቻ ገንዘብ በለው እግዚአብሔር አይታየውም፣ ሰው አይታየውም። በገንዘብ ምክንያት የኪዳንን ህዝብ ለጠላት ስትራቴጂ በመስጠት የኪዳን ህዝብ ይሄም ይረገም ህዝብ አይደለም፣ ይሄ አችለውም። ይሄ ህዝብ ሊረግም አራት ቦታ መጣ፣ አራት ቦታ መሰዊያ ተሰራ። በሄደበት ሁሉ ሲሄድ እግዚአብሔር መጥቶ ይገለጥለታል፣ እግዚአብሔር መጥቶ ይገለጥለታል። ይህንን ህዝብ መርገም አችልም። መጨረሻ ላይ ይህ ህዝብ ሟርት በእስራኤል ላይ አስማት በያዕቆብ ላይ አይሰራም። ይህንን ህዝብ ማጥፋት የምችልበት ፕላን ልስጥ ካለው ስትራቴጂ ነደፈና ይህ ህዝብ አለ የሚሸወድበት መንገድ አለ። ይህን ህዝብ በጦርነት አችለውም። አምላኩ እግዚአብሔር ሸፍኖታል፣ አምላኩ እግዚአብሔር ጋርዶታል። ይህ ህዝብ የሚቻል ህዝብ አይደለም። ስለዚህ ይህን ህዝብ ማድረግ የምችለው ቀላል መንገድ ልንገር አለው። ብሯን ብቻ ትሰጠኛለሁ፣ ወርቁ ብቻ አንተ ብቻ ንገረኝ እንጂ የምትፈልገውን ዘረግፍላለሁ ነው ስትራቴጂ። አንድን ቆንጆ ቆንጆ ሴት ትለቅባቸዋለህ። ለቀቀባቸው፣ ከሰማይ እሳት ወረደባቸው። አየህ፣ እግዚአብሔር ከዚህ ይጠብቃችሁ። አንዳንድ ሰዎች አሉ ራሳቸው መግዛት የማይችሉ ሰዎች በስጋ ባይዘወይ የእግዚአብሔር ክብር በሕይወታችሁ ላይ እንዲገለጥ ትፈልጋላችሁ? በስጋ ከሚሰራ ኃጢአት ራሳችሁን ጠብቁ። ስፔሻሊ ወንዶችም ሴቶችም የእግዚአብሔር የክብሩ መገለጫ የኃይሉ መገለጫ መናፍስት አጋንንት ፊታችሁ ላይ እንዳይቆም ትፈልጋላችሁ? የቅድስና ሰውን ከዝሙት ተጠበቁ። ከዝሙት ዝሙት የሚሰራ የዝሙት ልምምድ ያለው ሰው ፓወር የለውም፣ ኃይል አልባ ነው። ኃይል አልባ መብራት ይኖራል፣ ስዊቹ የጠፋ ነው። ዝሙት ያለበት ሰው ኃይል የለውም፣ ጉልበት የለውም፣ አቅም የለውም። አጋንንቶችን የመምታት ፓወር አይኖረውም። ምክንያቱም ሌላ ኃጢአት ከስጋ ውጭ ነው የሚሰራው፣ ዝሙት በስጋችሁ ነው የሚሰራው። ስለዚህ እግዚአብሔር አምላክ ከዝሙት ኃጢአት ይጠብቃችሁ። አሜን። ከዝሙት የሚያስፈልገው ነገር ምንድን ነው? መሸሽ። አንድ ሰው ጮሆ አሜን ይበልስት። ሲመጣብህ ተሻሽ፣ ተነካካ፣ ተጫወት፣ እንካ ሰላምታ በላ አይልም፣ ፊትን ታዞራለህ። ከዛስ ውዜን ቦልት ትሆናለህ። ለምን ጮኋችሁ አሜን አትሉም? እስቲ ከኃጢአት ጋር ከዝሙት ጋር ድርድር የለም። አንተ እንዴት መሰለሽ ምናምን ምናምን፣ ሃሌሉያ። ጓደኝነት እንኳን ነብር ነው መሆን ያለበት። ኢየሱስ ጌታ ነው። ጩና አሜን በልስት። ቆንጆ ናት። ለምን መልአክ አትሆንም? መልአክ ለምን አትሆኝም? እኔ እናት እዛው በጸበልሽ አሜን በሏ። ራሳችሁን ፕሮቴክት አድርጉት። ሞራል አይኖራችሁም፣ ኃይል አይኖራችሁም፣ ጉልበት አይኖራችሁም። ለምሳሌ እዚህ ዝሙት ምናምን ከሰራ መድረክ ላይ ወጥታ ዝሙት የሰራባት ሴት ቁጭ ብላ እንዲህ ታያለች። አይ ሰላም ላንተ ይሁን ስትል ቅ ብለ ቅድስና ማለት አቅም አይኖርህም። ሃሎ አሜን። እስቲ ለምን አመን አሜን አትሉም? እስቲ የዝሙት መንፈስ የተመታ ይሆን። አግብታችሁ ደግሞ ለትዳራችሁ ማለት ሴት ባለፈች ቁጥር አንገታቸው እንዲህ የሚጣመም ሰዎች አይታችሁ አታውቁ? አንድ ጊዜ አንዱ አገልጋይ በጥፊ ስመታው ምን ለምን አያት ስለ አይ ዘመዴ ናት አይደለች። አሜን አሜን። እስቲ አሜን ብሏ። አንዳንዶቻችሁ ደግሞ እንደ ስኳር ሁሉን መቅመስ ትፈልጋላችሁ። ኢየሱስ ጌታ ነው። ይሄ ከንፈርህን ከሚስት ውጪ አንድ ሴት መታ ከዚህ ጋር ተሳስመ ከዛ ጋር ተሳስመ ኦልሬዲ ደክመ ሚስት ጋር ደርሰ የሚስት ራሱ ጣዕሙ አይገባህም። የባልሽ እዚህም ስመሽ እዛም ስመሽ እዛም እኔ አንዳንድ ሰው ቡና ይመስለዋል። ከዚህ ጋር ይላላዛ
ይሄ ሆነ የበሰበሰ መንፈስ ነው ለዘላለም የተረገመ ይሆን ስነ ስርዓት be careful powerful መሆን ትፈልጋላችሁ የጨለማ ፊታችሁ መቆም እንዳይችል ትፈልጋላችሁ ከዚህ ነገር ራሳችሁን ጠብቁ አሜን ግድላችሁን በግልጽ ነው መናገራችሁ አሜን ውስጣችሁን እንዲሚልባችሁ ሰዎች መርዝ አለ ማለት ነው ውስጣችሁ መርዙ ነው እንዲሚራወጣው ስለዚህ ያላገባችሁ ወጣ ሴቶችና ወንዶች እግዚአብሔር እንዲመርጥላችሁ ጸልዩ እግዚአብሔር ይመርጥላችኋል አሜን ያላገባችሁ ሁለት እጃችሁን አንሱ እስቲ ያገባችሁ በቃ አልቋል ተዘክቷል ምራፍ ያላገባችሁ እጃችሁን አውጡ ለእናንተ እግዚአብሔር ራሱ መርጦ ይስጣችሁ አሜን ተባረኩልኝ የሚገርም ነገር ነው ለበላም ዘውልቅ ምራፍ 22ን ተመልከቱ መልእክተኛ ላከው ሚያስፈልገን ነገር ሁሉ ሰጣለሁ ክብር ገንዘብ ወርቅ ሰጣለሁ እግዚአብሔር እንዳትሄድ ብሎ ከለከለው ሚረገም ዝም አይደለም አለው አይገርማችሁም መልእክተኞችን ደጋግሞ ላከበት እንደገና ሌላ እጥፍ ክብር ጨምርላለሁ ብር ወርቅ ጨምርላለሁ አለ አይገርማችሁም እግዚአብሔር አትሄድ ብሎት የእግዚአብሔርን ትዛዝ እንቢ ብሎ በላም ለመልእክተኞቹ ታዞ ለባላቅ እሺ ብሎ ጉዞውን ጀመረ የሚገርማችሁ ነገር እኔ በጣም ነው መደነቀው ይሄን የመጽሐፍ ቅዱስ ሳነብ ምን አይነት ነገር እግዚአብሔር ነብዩ አልታዘዝ ስላለው መልአክ መጥቶ በፊቱ ቆመ በላም ነብዩን ማነውን መልአክን ማየት አልቻለም ይሁላችሁ የገንዘብ ፍቅር ያለባቸው ሰዎች ሰው አይደለም መልአክ ፊታቸው ቢቆም አይቆሙም በቃ ተነድፈዋል ሁለት እጃችሁን አንሱና አባት ሆይ ጠብቀኝ ብሉ እስቲ ግዴላችሁም ጸልዩ አባት ሆይ ጠብቀኝ ብሉ እስቲ በኢየሱስም ለገንዘብ የማይስከበከብ ለቅናት የማይስከበከብ ለእግዚአብሔር ራሱን የሰዋ ራሱን የካደ ትውልድ በኢየሱስም ይነሳ በኢየሱስም ይነሳ ለዛ ነው ገንዘብ አምላክ ከሆነበት ከተቆጣጠረ ምንም ነገር አይመስልም ምንም አይመስልም ቅዱስ ነገር ላይ የፈለከው ነገር ታደርጋለህ ብቻ ገንዘብ ያምጣ ነው በተለው ለዚህ ነው ይውላችሁ አሁን ብዙዎች በገንዘብ ምክንያት እየጠፉ ያሉ ይሄ ነው ብዙ ሲኦል የሚጠብቃቸው አሉ ብዙዎች ንሳ የገቡ አሉ በተለይ በእና አሜሪካ በእና አውሮፓ በእና ካን ትልልቁ ዓለም ላይ ለገንዘብ ብለው የእግዚአብሔርን ህዝብ ያላረጉት ነገር የለም እንደፈለጉ የሚፈልጉበት ደረጃ ከደረሱ በኋላ ትክክል አይደለም ብለው ንሳ የገቡዋል ንሳቸው እውነት ከሆነ እግዚአብሔር ይቀበላቸው ገንዘብ በጣም ማደገኛ ነው ከዛ በኋላ አህያዋ አይኗ ተከፍቶ መልአኩን ታያለች ነብዩ እንቢ ብሏል ኦሬዲ አይኑን ገንዘብ ዘግቶታል ይቀጠቀጣታል ሶስቴ ደበደባት አትሄጂም ወይ አልሄዳለች ከዛ በኋላ እግዚአብሔርም ይላል የአህያዋን አንደበት ከፈተ ይላል እንዴ አህያዋ እንደዚህ ያለ ጌታዬ በላም ሆይ አቤት አንተ አህያ ሲያወራ አይደነግጥም ጌታዬ በላም ሆይ አዎ ለምንድን ነው መደበደበኝ እንዴ ሂጂ ስልሽ ለምንድን ነው ማትሄጂው ከአያ ጋር የነብዩን እብደት አለው መጽሐፍ ቅዱስ እነተም አብዷል ለይሰውዬ የገንዘብ ፍቅር አሳብ ከአያ ጋር ያወራል አንተ ስንት ዘመን እኔ አገልግዬ ይለው ጌታዬ ይሄ አንድ ቀን አስቸግር ያቃለው አታቂም እና ዛሬ ምን ሆነሽ ነው ይሄው ከፊት አይታይህም ወይ ምኑ መልአኩ ያያን አይኔ ከፈተ አምላክማ ያንቺን አይኔ ይከፍታል አሜን በእውነት ከጥፋት ይመለሳችኋል አሜን እግዚአብሔር ተው ቢላችሁ ለመመለስ ዝግጁ ናችሁ እስቲ አባት ሆይ እርዳኝ ብሉ እስቲ ከዛ ከአያዋ ጋር ተከራክሮ አሁንም ጉዞውን ቀጠለ አሁንም ጉዞው ምን ልላችሁ ነው ይሄ ሁሉ የሚያደርገው የገንዘብ ፍቅር ነው ለዛ ነው በቃይል መንገድ ሄደዋል ወየውላቸው በበላም መንገድ ሄደዋል ወየውላቸው ሶስተኛውና የመጨረሻው በቆሬ መንገድ በቆሬ ጥፋት በቆሬ ተቃውሞ ሄደዋል ወየውላቸው የቆሬ ሰዎች መንገድ ደግሞ ምንድነው እግዚአብሔርና የእግዚአብሔር ሰዎችን የሚቃወሙ ናቸው ዘውልቅ ምዕራፍ 16 ሙሉን እናንተ እቤታችሁ አንብቡ የሚገርም ነው ቆሬና ሰዎችን አስተባብሮ ወሳኝ የሚባሉ ሰዎችን አስተባብሮ በሙሴና በአሮን ላይ ተነሱ እግዚአብሔር በእነሱ ብቻ ነው እንደ ይሰራው ምናምን አውቆ የህዝብን ልብ የሚያማልል
የህዝብን ልብ የሚሰርቅ ነገር ይሄ ቅዱስ ህዝብ ነው ገለመለይ ምናምን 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 ብሎ ህዝቡን ለማሳት እኛ የተስፋይቱ ምድር እናወርሳለን ብለ አውጥተን ምድረ በዳ ባውሬ ለታስበላን ምና ህዝቡን አሳመጹ። ስለዚህ ሙሴ ይላል ተቆጣ ይላል ሙሴም እንደዚህ ያለ እግዚአብሔር ለርሱ የሆነውን ወገን ነገ ይለያል። እስቲ አሜን በሉ እስቲ ይለያል። እንደዚህ አይነት እግዚአብሔር ባሪያዎች በኢየሱስም በመድሪቱ ላይ ይነሳሉ። እግዚአብሔር አብሮ የሚቆምላቸው እግዚአብሔር ጸሎታቸውን የሚሰማላቸው እግዚአብሔር አቤት የሚላቸው ሙሴ እንደዚህ ያለ በእውነት እግዚአብሔር በእናንተ በመናምን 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 ዙሪያ ልዩነት ያደርጋል። እስቲ አንድ ሰው እግዚአብሔር ልዩነት ያደርጋል ይበል እስቲ። እግዚአብሔር ማንን እንደሾመ አለ ሙሴ እግዚአብሔር ማንን እንደላከ ምልክት ይሆን ዘንድ ነገ እንገናኛለን። ያ ብቻ አይደለም ልክ ከቆሙ በኋላ እንደዚህ ብሎ ጸለየ ሙሴ እነሱን ሰው በሚሞትበት ኖርማል ሞት ከሞቱ አለ እግዚአብሔር እኛን አላከንም። እግዚአብሔር የላከውን ሰው ለማወቅ መለየት የምንችለው ሰው እስከዛሬ በሞተበት አይነት መንገድ አይደለም ከነ ህይወታቸው ወደ ሲኦል እንደሄዱ ነው መጸለየው አለ ሙሴ። እግዚአብሔር ሁሉን ሰው ሊያጠፋ ሲል እባክህ ጌታ ሆይ በሆኑ ሰዎች ጥፋት ለምን ለይተ ታጠፋለህ? ስለዚህ ጥፋተኞችን ብቻ አጥፋቸዋለሁ ነው ሙሴ በጣም የሚያስፈራ ጸሎት ጸለየ። ባይ ዘ ወይ ሳይሞቱ ከነ ህይወታቸው ሲኦል የሄዱ የቆሬ ልጆች ናቸው መጽሐፍ ቅዱስ ላይ ሳይሞቱ ስትሬት ላይቭ አይገርም ላይቭ ቀጥታ ወረዱ። ሞቴል አፈርነና ወደ አፈር ተመለሳለ የለም ባይብል ላይ ለመጀመሪያ ጊዜ ስትሬት። ከዛ 250 የሚሆኑ ጥና ይዘው አማዋቂዎች ምንድነው የሚባለው ይሄ ካዳሚ ምናምን አልሆሆ አባባ የኛን ጥና ነው ጌታ የሚቀበለው እግዚአብሔር ከኛ ጋር ነው ወይ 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 የሚሉን እናንተዬ ሁሉም ቆመው ያለ ስትሬት ስትሬት አፈርነ ወደ አፈር ተመለሳለ የሚለው ቋንቋ እነሱ ላይ የለም። ምድር ሲኦል አልታገሰችም እስኪ ሞቱ ድረስ ተከፈተ ላይቭ ሄድ ወደ ሲኦል። ያ ብቻ አይደለም የእግዚአብሔር እሳትም መጣችላ 250 ውንም ሰዎች ከነቤተሰቦቻቸው ከነጠናቸው የእግዚአብሔር እሳት በላቻቸው ይላል። እግዚአብሔር ከዚህ ይጠብቃችሁ። ምድሪቱን አሁን ያጠለቀለቀው ምድሪቱን አሁን የሞላው ነገር ምንድነው ካላችሁኝ እነዚህ ሰዎች ይላል ቀድም አይታችኋል እግዚአብሔርን ይሳደባሉ መላእክትን ይሳደባሉ ገዢዎችን ይሳደባሉ ባለስልጣናትን ይሳደባሉ እግዚአብሔር የቀባቸውን ይሳደባሉ የፈለጉትን ነው የሚሳደቡት። እዚህ መንገድ ውስጥ ያሉ እንደልባቸው ነው የሚያወሩት። ዛሬ አንድ ጸሎት ልጸልይላችሁ በተለያዩ ምድረክሳለች እነት ውሸት ሁሉ ተሳዳቢ ነው ሁሉ ተናጋሪ ነው የእግዚአብሔር ነገር ላይ አፉን ከፋች ነው። እናንተዬ በጣም በቃ በህይወቴ የምፈራው ነገር ልንገራችሁ እግዚአብሔር ከሰማይ ወርዶ ልዑል አምላክ ከሰማይ ወርዶ የሚጠቀምባትን ሴት ይያየው አምላክ ሲሰራ ይያየውባት መልሼ ያንን አምላክ ለማናናቅ መሞከር ከዚህ በላይ ጥፋት ምን አለ? ቁጭ በይ ጌታ በር ይሄን ብላቴና እግዚአብሔር ወርዶ ሲጠቀምበት ኃይሉን ክብሩን ሲገልጥበት አይኔ ይያየ መልሼ ደግሞ እሱ ላይ በደብ ባይዘወይ ሙሴ ስህተት ሰርቶ አይደለም ጥፋት አጥፍቶ አይደለም ሆነ ብለው ነው የተነሱት። የተቃውሞ መንፈስ ለምን እሷ ለምን እሱ ሚሉ አሉ። እግዚአብሔር ከዚህ ይጠብቃችሁ። መጽሐፍ ቅዱስ ምን ይላል? የስድብም አንደበት ተሰጠው ይላል። ከጉርጓዱስ የሚወጣው አውሬ ተሳዳቢ ነው። ስድብ የጋለሞቷ መንፈስ ምልክት ነው። ስድብ አንደበታችሁን ጠብቁ ከቁጣ ከስድብ በቃ ማለት በካያችሁ አሁን በተለይ አሁን በዚህ ዘመን መንግስት እንደፈለጉ ይሳደባሉ ባለስልጣን እንደፈለጉ የሃይማኖት መሪዎች እንደፈለጉ ያዋርዳሉ። ያን ይሄ ምን አይነት ትውልድ ነው? የሃይማኖት መሪ ያዋርዳሉ እንዴ? ቢያንስ ትልቅ ሰው እኮ በእድሜ መከበር አለበት አይደል እንዴ? እነት ውሸት እንዴ? እግዚአብሔር ሰው ተናገሩ እንጂ በእድሜ መከበር አለበት እንደልባል ይሄ የቆሬ መንፈስ ነው። የቆሬ መንፈስ ቢ ኬርፉል ተጠንቀቁ። የእግዚአብሔር ነገር ሲገለጽ ሲሰራ ቢ ኬርፉል። ከሰዳቢው ጋር አብራ ተሳደብ ከሚያማው ጋር ኖ ይቅርታ ዞር በልልኝ። አሜን። ለምን ጨዋቸው አሜን አትሉ መስ? ስለዚህ የቃይል መንገድ የብላም መንገድ የቆሬ መንገድ
እፋት ያለበት መንገድ ነው። ከቁጥር 12 ጀምሮ እስከ መጨረሻ ያለውን አንብብና እንጨርስ። ይህን ጸሎት ልጸልይላችሁ። እስከዛ ሁለት እጃችሁን ከፍ አድርጉ። አምላኬ እግዚአብሔር አንደበታችሁን ከክፉ ይጠብቀው፣ ልባችሁን ከድፍረት ይጠብቀው። የእግዚአብሔር ነገር ላይ እጃችሁን ከመዘርጋት፣ የእግዚአብሔር ሰዎች ላይ አፋችሁን ከመክፈት፣ እጃችሁን ከመዘርጋት ልዑል አምላክ ቅዱስ እግዚአብሔር ይጠብቃችሁ። እስቲ አንድ ሰው ጮሆ አሜን ይበል። እስቲ የእግዚአብሔር ክንድ በእግዚአብሔር ባሪያ ሲገለጥ ካያችሁ ለዛ ለእግዚአብሔር ነገር ክብር ስጡ። እዚህ ጋር የሆነ በእግዚአብሔር ባሪያ ላይ የሆነ ነገር ሲገለጥ ካያችሁ ተጠንቀቁ፣ የእግዚአብሔር ክብር ተገልጧልና። እስቲ አሜን በሉ። እስቲ አትዳፈሩ። ደፋር ሰዎች ካያችሁ ሽሹ ከነሱ፣ ሽሹ ከነሱ። የጸሎት ሕይወታችሁን ይመተዋል። ከቃል ጋር ያላችሁ ንብረት ይመተዋል። ቅንነታችሁ ይወሰዳል። ሳታቁ የውስጣችሁ ቅንነት ተበልጦ ሳታቁ ባዷችሁን ትቀራላችሁ። ከዛ አካባቢ ሽሹ። ሰፈር ቀይሩ፣ መንደር ቀይሩ። እስቲ አንድ ሰው ጮሆ አሜን ይበል። እስቲ ይኸውላችሁ፣ እነዚህ በቃይል መንገድ የሚሄዱ በብላም መንገድ የሚሄዱ በቆሬ መንገድ የሚሄዱ ምን እንደሚላቸው እግዚአብሔር ተመልከቱ። ምን ይላል? እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣ እንደ ድፍ ናቸው፣ እንደ እረኞችም ያለ ፍርሃት ራሳቸውን ይጠብቃሉ። አይታችኋል? ያለ ፍርሃት እድፍ ናቸው። ከዛስ? በንፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ በንፋስ የተወሰዱ ውሃ የሌለባቸው ደመናዎች ናቸው። ፍሬ የማያፈሩ ሁለት ጊዜ ሞቱ። ምን ማለት ነው? የምድር ሞት፣ የሰማይ ሞት የሞቱ። ከዛስ? ከነስራቸው የተነቀሉ፣ በበጋ የደረቁ፣ የገዛ ነውራቸውን አረፋ። በኢየሱስም እግዚአብሔር ከዚህ ይጠብቃችሁ። ከዛስ ምን ይላል? ይኸውላችሁ እነዚህ ሰዎች ጨካኝ የባህር ማዕበል ናቸው። ምን ማለት ነው? የባህር ማዕበል ሲመጣ ማንንም አይፈራም፣ ገነጣጥሎ ነው የሚሄደው። እነዚህም የባህር ማዕበል ናቸው። እግዚአብሔር ከእንደዚህ አይነት ሰዎች ይጠብቃችሁ። ከዛስ ለዘላለም የተጠበቀላቸው ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከዛስ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ እሺ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩት ስለ ጭከና ነገር ሁሉ እሺ ኃጢአተኞች ሁሉ እንዲወቅስ ከአላፋት ቅዱሳን ጋር መጥቷል ብሎ ለነዚህ ደግሞ ትንቢት ተናገረ። እሺ እነዚህ እንደምኞታቸው ይሄዱ የሚያንጎራጉሩና ስለድላቸው የሚያጉረመርሙ ናቸው። እሺ እንዲረባቸው በሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። እናንተ እየሰማችሁ አፋቸው ከመጠን ይልቅ ታላላቅ ቃል ይናገራል። እሺ እናንተ ግን ወዳጆች ወይ አማኞች ወይ የዳናችሁ ወይ አሜን በሉ እስቲ። ከዛስ በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። ቃሉን አስቡ። ንጹሕን መንገድ አስቡ። እሺ እነርሱ በመጨረሻ ዘመን በኃጢአተኝነት እንደገዛ ምኞት እየሄዱ እሺ ዘባጆች ይሆናሉ። ዘባጆች ናቸው። እነዚህን የሚለያዩ ስጋውያን ይሆኑ የሚለያዩ ናቸው። ስጋውያን ናቸው። ህብረት የማይወዱ ናቸው። ህብረት ውስጥ ገብተው በጥባጮች ናቸው። ከዛስ መንፈስ የለባቸውም። እናንተ ግን ወዳጆቹ አንድ ሰው ጮሆ አሜን ይበልስ። ከነዚህ ወገን አይደለም የሚል ጮሆ አሜን ይበልስ። ከዛስ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ለዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ እየጸለያችሁ እየተጋችሁ አንድ ሰው ጮሆ አሜን ይበላት። ታዲያስ ከዛስ በእግዚአብሔር ፍቅር ራሳችሁን ጠብቁ። አሜን በሉ። ከዛስ አንዳንዶች ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ። ምን ማለት ነው? ወንጌል መስክራችሁን ተናጠቋቸው። እሺ አንዳንዶችም በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ምን ማለት ነው? ኃጢአት ውስጥ ያሉ አማኞች ቢኖሩ እነሱን ኃጢአቱን እየጠላችሁ እነሱን ግን ምሕረት እያረጋችሁ አድኗቸው፣ ተናጠቋቸው፣ አትክፏቸው። አሜን በሉ እስቲ። እሺ ከዛስ ሳትሰናከሉም እንዲጠብቃችሁ ይሄን ቃል ወደዋለሁ። ሳትሰናከሉ እንዲጠብቃችሁ ከዛስ
በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም እልልታ ጭብጨባ ክብር ለታረደው በግ ለናዝሬቱ ለኢየሱስ ለሚጣበቃችሁ ለሚጋረዳችሁ ለፍጻሜ ለሚያበቃችሁ ጌታ እልልታ አላችሁ ወይ ጭብጨባ አላችሁ ወይ ክብር አላችሁ ወይ ምስጋና ካላችሁ ለዚህ ጌታ እልልታ ጭብጨባ አብዙለት ሃሌሉያ አሁን አንድ ታላቅ ጥሪ አደርጋለሁ ይሄም ታላቅ ጥሪ መጽሐፍ ቅዱስ ሲናገር የመዳን ቀን ዛሬ ነው እርሱ መቼ ነው ይላል አሁን ነው ይላል መዳን በሌላ በማንም የለም እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ ስም አንድ ስም አለ መንገድ እውነት ህይወት የሆነው የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው ስለዚህ አዳዲስ ጌታን ያልተቀበላችሁ ከዚህ በፊት በጌታ ነበርኩ በድካም ባካርግ ያለው መጥሉም ሰዎች ማንንም ሰው ሳትፈሩ ወደዚህ ተመጣላችሁ ቀድም የተጸለየላችሁ ንጻ የወጣችሁ ሰዎች ንሳ ተገባላችሁ ብርሃን ወደናንተ ይገባል ክፉ ጨለማ ደግሞ ወደናንተ ህይወት አይመጣም በጭብጨባ ተቀበሏቸው ኑ ሁላችሁም ወደዚህ ጋር አጨብጭቡላቸው እስቲ ቀደምም ንጻ የወጣችሁ ሰዎች እዚህ ጋር በሙሉ እናንተም ኑ ጸልይላችኋለሁ ጌታ ይባርካችሁ አጨብጭቡላችሁ አገልጋዮች እርዷቸው ወደዛ ገለፉ እንኳን ክርስቲያን ሆንኩኝ እሰይ እሰይ እንኳን ክርስቲያን ሆንኩኝ እልልልል እንኳን ክርስቲያን ሆንኩኝ እሰይ እሰይ እንኳን ክርስቲያን ሆንኩኝ እልልልል በልቤ ገብቶ ሰላሙን ሰጠ አማኑኤል በልቤ ገብቶ ሰላሙን ሰጠ አማኑኤል ክርስቲያን ሆንኩኝ እሰይ እሰይ እንኳን ክርስቲያን ሆንኩኝ እልልልል እሺ ክብር ለኢየሱስ ይሁን አንድ ጊዜ እጃችሁን አውርዱ እባካችሁ ጌታ ይወዳችኋል ከዚህ በፊት በጌታ የነበራችሁ በልዩ ልዩ ምክንያት ባክ ያረጋችሁ እግዚአብሔር ሰው ጸልይልኝ ንሳ ልግባ ኑ ጌታ ይወዳችኋል ዓለም ከመፈጠሩ በፊት መዳን የተገባችሁ ሰዎች አላችሁ ኑ በጭብጨባ ጌታ ይባርካችሁ ኑ ኢየሱስ ይወዳችኋል እሺ ሁለት እጃችሁን ከፍ አርጉ እስቲ ከፍ አርጉ ሁለት እጃችሁ እኔ ምለውን ከኔ ጋር ተላላችሁ እግዚአብሔር ሆይ በሉ እስቲ እኔ ኃጢአተኛ ሰው ነኝ ከዛሬ ጀምሮ ዓለምን ሰይጣንን እክዳለሁ ኢየሱስ ክርስቶስን የህይወቴ ጌታ አዳኝ አድርጌ እቀበላለሁ ስሜን በህይወት መዝገብ ላይ ጻፈው ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን አጨብጭቡላችሁ እስቲ